መውጫ መንገዶቻችሁን ማወቅ ነው። አሁን ዶክተር ነገደ ካለምንም ጥርጥር የአንደኛውን በር ቁልፍ ይዟል፣ የተቋሙ ኃላፊ ስለሆነ። ዶክተር ካሳ ደግሞ አንደኛውን ቁልፍ ይዞ ሊሆን ይችላል። ከእነሱ ስር ያሉ ደግሞ ኃላፊዎች አንደኛውን፣ ከዛ ያለው አንደኛውን ይዞ ሊሆን ይችላል። ግን አልቲሜትሊ ላረጋግጥላችሁ የምፈልገው የመጨረሻ የበር ቁልፍ በአንተ እጅ ነው ያለችው። ነገደ ቆልፎ ያስቀራት፣ ካሳ ቆልፎ ያስቀራት፣ የሆነ ሚስተር ኤክስ ቆልፎ ያስቀራት። እሱ የራሱ ይቆልፋል፣ አንተ በራስ በር ትወጣለህ። አለቃ ስለሆነ እድሜ ልኩን ዘግቶ የሚኖር የሚመስለው ሰው ካለ ተሳስቷል፣ ተሳስቷል። የተዘጋባችሁ ሰዎች ካላችሁ የመጨረሻዋ ቁልፍ እናንተ ጋር መሆኗን ማሰብ አለ። በቃ እኔማ ቤት በኩል እሱ እያለ እሱ እኮ ጠምዶኛል፣ ነቅሶኛል፣ ይዞኝ አይሰራም። ነቅሶሃል፣ ግን ትሻገራለህ ነው። ጠቅላይ ሚኒስትር አብይ አህመድ አማራን በጥርስዎት ነክሰው ይዘውታል፣ ግን የአማራ ህዝብ ይሄንን መከራ ይሻገረዋል። በማን ኃይል በማን አቅም? በሱ ቅንነትና በፈጣሪ ባላህ እርዳታ፣ በጾም በጸሎትም ጭምር። የአንተ ማንነት የሚወሰነው በአንተ ውሳኔ እንጂ በሆነ አጋጣሚ በእድል ምክንያት አንተ ላይ የተቀመጠ ሰው አይደለም። እድል ደግሞ አክብሮ በታማኝነት መጠቀም ያስፈልጋል። በታማኝነት እድልን አክብሮ በታማኝነት መጠቀም ያስፈልጋል ይላሉ ጠቅላይ ሚኒስትር አብይ አህመድ። ማንም ሰው እድሉ በእጁ ነው ያለ ይላሉ። የአማራ ህዝብም ከምጽአተ አማራ ሰቆቃ አለ እድሉ በእጁ ነው ያለው። በእጁ ላለው እድል ፍጹም ታማኝ እስከሆነ ድረስ ይሄንን መከራ የአማራ ህዝብ ይሻገረዋል። የሆነ ሆኖ ጠቅላይ ሚኒስትር አብይ አህመድ እድሉን ለማንና ለምን እየተጠቀሙበት ነው? ለኢትዮጵያ፣ ለማህበራዊ ኦነግ ወይንስ ለራሳቸው ፋንታዚ? ይሄንን እያንዳንዱ ሰው ህሊና ስላለው በህሊናው ይዳኘው። ይሄን የተናገሩት ጠቅላይ ሚኒስትር አብይ አህመድ ሳይንስና ቴክኖሎጂ ሚኒስትር በነበሩበት ጊዜ ነው። ይህ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ በውስጥነት ላይ የሚያተኩረው የከበቡሽ ልሳን ወርቅ ሚዲያ ነው። የከበቡሽ ልሳን ወርቅ ሚዲያ ዛሬ የትናንቱ ዶክተር አብይ አህመድ አሊ የዛሬው ጠቅላይ ሚኒስትር አብይ አህመድ አሊን ቃላቸውን፣ መታመናቸውን፣ ተግባራቸውን እያገናዘብን በምልሰት ይሞገታሉ። ግን እጅግ የማክብራችሁ የሀገሬ ልጆች እንዴት ሰነበታችሁ? ደህና ናችሁ? የአማራ ሸኔነቱ ተመቻችሁ? ደላችሁ? እንዴት ይዟችኋል? የጫጉላ የግጥግጥ የቅልቅል ጊዜ ሆኖ ሰነበተ ይሆን? እሱን እንገመግመዋለን ዛሬ። በእርጋታ በአደብ በጨመተ እሳቤ ይዘረዘራል፣ ይመነዘራል፣ ይከነዳል፣ ይመተራል። አብራችሁኝ ትሆኑ ዘንድ በትህትና የምጠይቃችሁ እኔ ስርጉተ ስላሴ ሰብለ ሕይወት ከጭምቷ ስዊዘርላንድ በምልሰት የጠቅላይ ሚኒስትር አብይ አህመድን ሰብእና የገመገመ የዛሬን ያዋደደ የወደፊቱንም ስጋት ያካተተ እይታዬን ላጋራ ወደድኩኝ። ሰሞኑን ጠቅላይ ሚኒስትር አብይ አህመድ አገር ከፋፋይ ከሆነው ከአማራ ሸኔ ተጠንቀቁ ሲሉ ለመላ የኢትዮጵያ ሕዝብ ማስጠንቀቂያ ሰጥተዋል። ይህን ተከትሎ ለሚመጣው መከራ ሁላችንም የምንመለከተ ይሆናል፣ የምንገመግመው ይሆናል። ጠቅላይ ሚኒስትር አብይ አህመድ አሊ ስንት ናቸው? 1 2 3 4 5 ስድስት ወይስ ኢንፊኒት? በቃ የማይቆጠር ገደብ የሌላቸው አብዮችን ስላየሁ ነው
አጋጣሚ እኔ ጠቅላይ ሚኒስትር አብይ አህመድን ከ2016 ጀምሮ ነው የማውቃቸው። በፍቅር ተፈጥሮ ላይ አንዳንድ ጥናቶችን ሳደርግ ዓለምን ሁሉ ሳስስ ወደ አፍሪካ ወደ አህጉሬ ሳማትር ኢትዮጵያ ላይ የማይንድ ሴት ፕሮጀክት ውስጥ የጠቅላይ ሚኒስትር አብይ አህመድን የዶክተር ምህረትን አንደበት አገኘሁ። በዛ ተማርኬ ብዙ ነገሮችን ስከታተል ቆየሁኝ። ጠቅላይ ሚኒስትር አብይ አህመድ ወደ ፖለቲካው ዓለም ጎልተው ሲመጡ ፕሮፓጋንዲስት አላስፈለገኝም ነበር። ያ የመጀመሪያው የጠቅላይ ሚኒስትር አብይ አህመድ የዛን ጊዜ ሳይንስና ቴክኖሎጂ ሚኒስትር ነበሩ፣ አቶም ነበሩ። ንግግር ሳበኝ። ኢትዮጵያዊነት በራሱ ፍቅራዊነት ነው፣ አብሮነት ነው፣ አንድነት ነው። ስለዚህ በዚህ ውስጥ ደግሞ ክህሎቱ ቢጨመርበት ሀገራችን እንደ ሁለ ነገሯ አብነት ትሆናለች በሚል በተመስጦ መከታተል ጀመርኩኝ። እንግዲህ ስልጣን ከያዙ ጀምሮ ደግሞ በመቶ ቀናቶች ውስጥ የነበራቸውን ትጋት ተመልክቻለሁ። ግንቦት ላይ ነው ሙግት የጀመርኩት። ሐምሌ 19/2010 የኢንጂነር ስመኘው በቀለ ህልፈት ግን ጥርጣሬ ጫረብኝ። ክትትሌን አጠናክሬም ሙግቴን ቀጠልኩኝ እና ዛሬ ጠቅላይ ሚኒስትር አብይ አህመድ በሚናገሩት ውስጥ እሳቸው አሉ ወይ? ትናንት በገቡት ቃል ውስጥ እሳቸው አሉ ወይ? የታማኝነትን እድልም መጠቀም የሚል ፍልስፍናም አላቸው። እሱንም አብረን እንመለከታለን። በቅድሚያ ግን አርቲስት አቡሽ ዘለቀ ዋናውን ስንታገልበት የኖርነውን ቁልፍ ምስጢር ቃኝቶታል። ከሰሞናቱ ከፓርላማው አውጥት ሲል እሱን እስኪ እናዳምጥ። ሙግቱ በጥሞና ውስጥ፣ በማስተዋል ውስጥ፣ በመከባበር ውስጥ፣ በመደማመጥ ውስጥ ትውልድን በመልካምነት፣ ትውልድን በሞጋችነት፣ ትውልድን በፋፋ ሀሳብ የማጽደቅ ተግባር ስለሚያስፈልግ በተደሞ እንከታተለው። ሰላንች ወሎየ አላምባሯ ጉብል ቀብራርየ በይ ሰላ በይ ሰላንች ማጣዝማ ግዳረኩሽ ምስልን የውን ሳልሰማ ሳልሰማ ጉቤ ሳልሰማ ደሞ ማነው ከልካይ ደሞ ማነው ሰጪ ፍቅራችን ብቻ ነው የሚዳኝን እንጂ ህልም እየተፈራ ሳይተኛ ይታደር ተያቸው ይድከሙ ላይ ነገር
سنتي زلابدو سنتي تازبناتش كساشم فراجم هنا وياناتش هايو كوتن داندل كايناتش ومجرقو يميا غزاق زنل كند مسانقو وياكم يكسير قلايدل وياكم آنوك ندكالاي وياكم ياتقان ولفن وياكم كافي دلوبالاي وياكم سنة شام كالكالو وياكم كالكالو مسلج وياكم عبرت نو من دمك وياكم ايهون مبلبج وياكم عالف ونما وياكم شمت عنفت وياكم جيه تطلال وياكم عنكم كداغت وياكم سمايا ويلبا وياكم شوست ومرزيز وياكم سنتو من قرسات وياكم ياكين انكاز مسو مسو I'm a soul, I'm a soul. Baisala, baisala, anchu wallo ye. Alam barwa, gubli kabrari ye. Baisala, baisala, anchu martazma. Gittaru kush misle neun salsama. Salsama, أوت كبارلما سل نكايو يهوات هكا منجستنو أبوش سلكا بكني يتكانيو يسلاسا متون تجل بزي ملك قواتش توتال اللبلالو ماستوال لستو هلينا لالو بوليتيكينيا هلو كزي قطلو دغمو تقلاي مينستر ابي احمد قالي تكلال قالي نقلال يالوتن بقرفتا حساب مون متتوقو بقال سيكلد قال قالوطا بامروست بيب سلسل بتشاون حساب ليون ايچلم كون لغاريت بتشال ميهونو قال قلبتالو يتكلال ينقلال تولد يفطرال تولد ياطفال فكر يزرال طلاچال يزرال بقالوست ብዙ መማር ብቻ ሳይሆን ሀገር መስራት ይቻላል ኢትዮጵያ የተሰራችው የፈረሰችው በቃል ስለሆነ ሁለቱንም ነገር ለመለማመድ እንደዚህ አይነት ፓብሊክ ስፒች ሰዎች ሐሳባቸውን ኦርጋናይዝ አድርገው ለብዙሃን ሼር የሚያደርጉበት መድረክ ማግኘት ለኛ ትልቅ እድል ነው ምራባውያን ከጥቂት አመታት በፊት
ሱፕ ቦክሲንግ የሚባል ኮንሰፕት ነበራቸው። ከፍ ያለ ቦታ ላይ ሆኖ በርከት ላለ ሰው ሀሳብን ማካፈል፣ የእምነትም የፖለቲካም ሌላም ፍልስፍናም ሊሆን ይችላል። ከፍ ያለ ቦታ ሆኖ በሚያምር ድምፅ ለብዙሀን ሀሳብን ማካፈል የተለመደ ልምምድ ነበር። ያ ልምምድ ጠቅሟቸዋል። ዛሬ ምዕራባውያን በየትኛውም መድረክ ሳይቸገሩ ሀሳባቸውን ያካፍላል። እኛ ደግሞ ሳንቸገር እናማለን። ሀሳብን እንደፈለገን ለመናገር ማህበረሰቡ ልምምዱ ብዛም ስለሆነ ጠቅላይ ሚኒስትር አብይ አህመድ በየአጋጣሚው የሚናገሯቸው ቃሎች የአዲስ አበባ ሕዝብ በብርቱ ኦሮሞን ይጠላል ሲሉ፣ መጤ ሲሉ፣ ከኦሮሚያን ብርት አባረናቸዋል ሲሉ፣ የጎንደር ሸኔም አለ ሲሉ፣ ጁንታ ሲሉ፣ አሁን ደግሞ አሳድገው የአማራ ሸኔ ሲሉ፣ ሌላ ጊዜ ደግሞ እኛ ዝሆነን እንበላለን፣ እንሰብራለን፣ እንቀረጥፋለን ሲሉ፣ የቅንጅቦች ሲሉን፣ ያን ጊዜ ያ ቃል ተከለ ወይስ ነቀለ? ጠቅላይ ሚኒስትር አብይ አህመድ በዛ በሚያምረው አንደበታቸውና ግርማ ሞገሳቸው የሳይንስና የቴክኖሎጂ ሚኒስትር በነበሩበት ሰዓት አእምሮን የሚያሳድግ የሚያለመልም በአዎንታዊነት የሚያጸድቅ ንግግር ሲያደርጉ በነበረበት ጊዜ ዛሬ ሙሉ ኃላፊነታቸው አግኝተው ጠቅላይ ሚኒስትር ሆነው አንድ ቀን ስለ መልካምነት፣ ስለ በጎነት፣ ስለ ሰው ሰውነት በተመረጡበት ክልል በኦሮሚያ ወርክሾፕ፣ ፓናል ዲስከሽን፣ ሰሚናር አዘጋጅተው ወጣቶችን አነጋግረው ያውቃሉን? አስተምረው ያውቃሉን? መልካም ነገር እንዲበቅል እንደ ችግኙ እንደሚጣደፉበት አረንጓዴ ተክል እንደ ማንጎ፣ ፓፓያው፣ አቮካዶ ታግለዋል ወይስ ባለበት ቁሟል? በመንግስታቸውና በህወሓት መካከል በነበረው ጦርነት የተነዛው ጥላቻ ምን ያህል አስከፍለን? በአንድ ወቅት ኢትዮጵያ ትበለጽጋለች ብለውን ነበር። ኢትዮጵያ በለጸገች ወይስ ወደ 30 ዓመት ወደ ኋላ ተመለሰች? ይህንን ወደ መጨረሻው እመለስበታለሁ። ከዚህም በተጨማሪ አንድ ሰው እንደሚወጣ ሁሉ መውረድም እንዳለው እወቁትም ያሉበት ንግግር አለና ያ ንግግራቸውንም በማጠቃለያ አቀርባለሁ። የትናንቱ ጠቅላይ ሚኒስትር አብይ አህመድ፣ የትናንት በስቲያው ጠቅላይ ሚኒስትር አብይ አህመድ፣ የበቀደሙ ጠቅላይ ሚኒስትር አብይ አህመድ፣ የዛሬው ጠቅላይ ሚኒስትር አብይ አህመድ፣ የነገው ጠቅላይ ሚኒስትር አብይ አህመድ የትኛው ናቸው? ጠቅላይ ሚኒስትር አብይ አህመድ በዛ በቀደመ ንግግራቸው ስንት አቅም አሰባሰቡ? ያ አቅማቸው ደግሞ ለምን እና ለማን ጠቀመ? ሁላችን ያለንበት ሁኔታ ነው። ግን ፍሬው ያማረ ፍሬው ጠቃሚ ነው። ለዚህ ሰላም ሁላችን በተባበረ ክንድ እንድንሰራ አደራላችሁ ፈልጋለሁ። ዛሬ ኢትዮጵያ ውስጥ ሁለት አደገኛ ዋልታ የረገጡ እሳቢዎችና ትናንሽ ቡድኖች ይታያሉ። ኢትዮጵያን የምንወድ በጋራ በትብብር በሰላም አብረን ማደግ እንደምንችል የምናምን ሰዎች ለኢትዮጵያ ቀና ይልብ ያለንና ልጆቻችን ሀገር አልባ እንዳይሆኑ የምንፈልግ ሰዎች በሙሉ በሶዶም የምንገኝ በድፍን ኢትዮጵያ የምንገኝ የአማረች በለጸገች የተሻለች ኢትዮጵያን ለሁሉም ኢትዮጵያዊ መፍጠር አለብን ብለን የምናስብ ሰዎች ከሁለት ዋልታ የረገጡ እሳቤዎችና የኢትዮጵያን ካርታና ቅርስ ከሚቀይሩ ኢትዮጵያን ማስቀጠል ከማይችሉ በመገፋፋት ከሚያምኑ ሁለት ኃይሎች መጠንቀቅና መታገል ይኖርብናል።
እነዚህ ሁለት ኃይሎች የኦሮሞ ሸኔና የአማራ ሸኔ ናቸው። የማከብራችሁ የኦሮሞ ሸኔ የሚባለው 5 ዓመት ሙሉ የአማራን ህዝብ የጨፈጨፈ በፓርላማ አሸባሪ ተብሎ የተወሰነበት ነው። እኔ ሸኔ አልለውም። የጠቅላይ ሚኒስትር አብይ አህመድ አሊ ቢሮ የትጥቅ ቅርንጫፍ ነው፣ የጫካ ቅርንጫፍ ነው ብዬ ነው ማስበው። ለየትኛውም መደራደሪያ የተሰናዳ ያን ገዳይ ድርጅት ነው። እንግዲህ በህሊናቸው እንደ ፋንታዚ ልዑል ስለሆኑ ያሰቡትን የዘረገፉት የሆነ ሆኖ እሳቸው በአንድ ወቅት ቃል ይነቅላል ቃል ይተክላል ብለውናል። ይሄ ቃላቸው የሚነቅል ትውልድ የሚያፈልስ መርዝ ነው። ራሳቸውንም የካዱበት ንግግር ነው። ንግግር ብቻ አይደለም አዋጅ ነው። ይህ ሁሉ መከራ 5 ዓመት የተቀበለ የአማራ ህዝብ አሁንም ይታጨድ ነው አዋጁ። ኑ የወላይታ ወገናችን ደግሞ ሳንጃውን እንዲያነሳ ነው ጥሪ የቀረበለት። ሀሳብ መሆኑ የሚታወቀው በቃል ሲገለጥ ነው። ቃል ካልወጣ በአእምሮ ውስጥ ቢብሰለሰል ብቻውን ሀሳብ ሊሆን አይችልም። ከሆነ ለባሬቱ ብቻ ነው የሚሆነው። ቃል ጉልበት አለው። ይተክላል፣ ይነቅላል፣ ትውልድ ይፈጥራል፣ ትውልድ ያጠፋል፣ ፍቅር ይዘራል፣ ጥላቻን ይዘራል። በቃል ውስጥ ብዙ መማር ብቻ ሳይሆን ሀገር መስራት ይቻላል። ኢትዮጵያ የተሰራችውም የፈረሰችውም በቃል ስለሆነ ሁለቱንም ነገር ለመለማመድ እንደዚህ አይነት ፓብሊክ ስፒች ሰዎች ሀሳባቸውን ኦርጋናይዝ አድርገው ለብዙሀን ሼር የሚያደርጉበት መድረክ ማግኘት ለእኛ ትልቅ እድል ነው። ከዚያም በላይ ጠቅላይ ሚኒስትር አብይ አህመድ አግኝተዋል። የዓለሙ የሰላም አባት ተብለዋል። የዓለም ሎሬት ተብለዋል። የጀርመኑ የሄሰን ሽልማትም ባለቤት ናቸው፣ ሎሬት ናቸው። የዓለም ሚዲያ ዋና መነጋገሪያ አጀንዳም ናቸው ጠቅላይ ሚኒስትር አብይ አህመድ። ይሄ መድረካቸው ግን ትውልድን ለመፍጠር፣ ትውልድን በፍቅር ለማስተሳሰር፣ ትውልድን በእርቅ ቀለበት ቃል ኪዳን ለማጋባት አቅመቢስ ነው። ድዌ ነው፣ በሽተኛ ነው። የአማራ ህዝብ እንደ ህዝብ ኢትዮጵያን የሚታደግ ህዝብ ነው። ለኢትዮጵያም እንደ ሌሎቹ ቅኖች ህዝቦች መድህን ነው። በዚህ ደፍረው ካርታ የሚቀይር ሲሉ ለነጻነት እንታገላለን ከሚሉት የነጻ አውጪ ድርጅቶች የህዝብን የንጹሐንን ደም ከሚያፈሱት ድርጅቶች ጋር እኩል አቅርበውታል። የኦነግ የጫካ ቡድን ትጥቅ ይዞ እንዲገባ ያደረጉት በሎጂስቲክስ የደገፉት እሳቸውም ነግረውናል፣ እንዲቋቋሙ አድርገናቸዋል ብለውናል። እነሱ ራሳቸው ናቸው። ሲፈልጉ ይከፍቱታል ቧንቧው፣ ሲፈልጉ ደግሞ ይዘጉታል። ለምሳሌ በምርጫ ወቅት ጸጥ ብሎ ነበር። ለምን? ቁልፉ ያለ በእነሱ እጅ ስለሆነ። የኦነግ የጫካ ቡድን ስንት ባንክ ዘረፈ? ስንት ሰው አገተ? ስንት ንብረት አጠፋ? ስንት ሺህ ህዝብ አፈናቀለ? ስንቶችን በጅምላ ገደለ? ስንቶችን ቀብር ከለከለ? ስንቶችን አሳደደ? መስፈርት የለውም፣ መለኪያ የለውም። ከዚህ ጨካኝ ቡድን ጋር ነው የአማራን ህዝብ ያገናኙት። እግዚአብሔር አምላክ ፍርዱን ይስጥ። አሜን። የአማራ ህዝብ ከልቡ ሆኖ ይህንን አመክንዮ ሊመረምረው ሊያጠናው
ይገባል። በደል ይረሳል ወይንስ ይለመዳል? የአማራ ሕዝብ ኢትዮጵያን ሊያፈርስ፣ ኢትዮጵያን ሊንድ፣ ካርታዋን ሊቀይር በእውነት ያስለቅሳል፣ በእውነት ያሳዝናል። ደፋር ናቸው፣ ግፈኛም ናቸው። እሳቸው ወደ ስልጣን እንዲመጡ ሙሉ አቅሙን፣ ሙሉ ኃይሉን፣ ሙሉ ጊዜውን፣ ሙሉ መዋለ ንዋዩን፣ ሙሉ መዋለ መንፈሱን፣ ለዛውም የጸደቀውን፣ ለዛውም ጥርት ያለውን የሰጠ የጸለየ የጾመ የሰገደ ህዝብ ነው። ሺህ ዓመት ንገስልኝ ያለ ህዝብ ነው። እያንዳንዳችን በነፍስ ወከፍ ብዙ በጣም ብዙ ረቂቅ መስዋዕትነት ከፍለንለታል ለዚህ እውነት። ዛሬ ግን እርግማን ነው የተሰጠን። እስካሁን በየዕለቱ የኢትዮጵያ ጫካዎች፣ ደኖች፣ ቀበሌዎች የሚታወቁት በአማራ አስክሬን ነው። አማራ በጅምላ ይጨፈጨፋል፣ በግሪደር ይቀበራል። በመተከል፣ በመላ ኦሮሚያ፣ በደቡብ፣ በአማሮ፣ በጅንካ የተበሳጨ ሁሉ ብስጭቱን የሚያሳርፈው በአማራ ላይ ነው። ምክንያት የአሳ ግማቱ ከጭንቅላቱ እንዲሉ አጥንቴን የተሰነጠቀው እኔ አጥንቴን የተሰነጠቀው በጣም ለረዥም ጊዜ በረዶ ውስጥ ነበርኩኝ። በጣም ለረዥም ጊዜ ይህ ትውልድን አያበረክትም። እርግማን ነው፣ መርገምት ነው። ልንጠየፈው ሀራም ልንለው አክለንለው ይገባል። ይህንን ያባበሉ ይህንን ያቆላመጡ በእውነቱ ኃጢአተኞች ናቸው። በእውነቱ ግዑዛን ናቸው። በእውነቱ ህሊናቸው ከህሊናቸው ውስጥ ብሎ እንጎላል ብዬ አስባለሁ። ሰውነት፣ ሰብአዊነት እንዴት ያቅታል? የአማራ ህዝብ ቢያምጽ በቃኝ ቢል ኢትዮጵያ አንድ ቀን አታርፍም። የት ቦታ ነው የአማራ ህዝብ ውጡልኝ ብሎ ህዝቡን ወገኑን የራሱን ደሙን ስጋውን ያባረረ የጨፈጨፈ አላስገባም አላስወጣም ያለ? የት ላይ የት ቦታ የት ቀበሌ? በጣም ነው ማዝነው። እኔ የአማራ ብሔርተኝነት አለ ለሚሉ ወጣቶች በጣም አዝንላቸዋለሁ። የአማራ ብሔርተኝነት ቢፈጠር እኮ የኢትዮጵያ ብሔራዊ ሰንደቅ ዓላማ በአደባባይ ነው የሚቃጠለው የሚነደው እንደሚያነዱት። ግን ነው በዘመኔ የኢትዮጵያ ስትፈርስ ቁሜ በማየቴ እድለኛ ነኝ እኮ ነው የሚለው። ብሔርተኛ ማለት ያን ነው። የአማራ ህዝብና ኢትዮጵያዊነት ደምና ስጋ ናቸው። የአማራን ህዝብ ህሊና መንፈስ የሚመራ ኢትዮጵያዊነት ብቻ ነው። በክርስትና በእስላምና በቤተ እስራኤልነትም የሁሉን መንፈስ የሚገዛው ኢትዮጵያዊነት ብቻ ነው። ለኢትዮጵያዊነት የአማራ ህዝብ በጣም ቅን፣ ደግ፣ እርህሩህ የሆነ ነው። ቅንነቱ እርህናው ነው ለዚህ ያበቃ እንጂማ ሰፊውን መስዋዕትነት የከፈልነው እኮ እኛው ነበር። ግን ለበለሃ ሰብ ተላልፎ ተሰጠ። መታረዱ፣ መገደሉ፣ መፈናቀሉ፣ መጨፍጨፉ፣ መደሄቱ አልበቃ ብሎ ደግሞ መስቀው ከረፋ ገለማ ገልምተውኛለን። የጠቅላይ ሚኒስትር አብይ አህመድ ከፍተውኛል። የጠቅላይ ሚኒስትር አብይ አህመድ ሰው ለመሆን ይጹሙ፣ ይጸልዩ። ሃይማኖት ካላቸው አካል አላቸው ባለቤታቸው። በዛ ንግግራቸው ውስጥ ባለቤታቸውን አመስግነዋል። እኔ ግን የትዳር አጋር አላቸው ብዬ
አላምንም በፍጹም። ሰው ለሆነች አካል አምሳ ይህ ንግግር በቁሟ የሚቀብር ነው። ለዛውም ባለቤታቸው ምን እንደሆኑ ይታወቃል፣ ማን እንደሆኑ ይታወቃል። መንፈሳዊ ሰው ናቸው። ይህንን እየተናገሩ ያጨበጭቡላቸዋል። ከጎንህ ነኝ ያለሁት ይላሉ እና ኢትዮጵያ አንገቷን የደፋችበት ቀን ነው ብዬ ነው ማስበው። ኢትዮጵያ ማቅ የለበሰችበት ቀን ነው ብዬ ነው ማስበው። የአማራ ሕዝብ ሸኔ ያሳዝናል። መራራ ቀን ነበር ያነቀን። ጎምዛዛ ቀን ነበር ያነቀን። ከርቤ ቀን ነበር ያነቀን። እስኪ ደግሞ ቀጥለን እንስማች። የኦሮሞ ሸኔ እና የአማራ ሸኔ ቦታቸው ይለያያል እንጂ የሁለቱም ሀሳብ እኔ የምፈልጠው የምቆርጠው ኢትዮጵያ ካልሆነች በእኩልነት ኢትዮጵያን ማየት አልፈልግም የሚል እሳቤ ያላቸው ሰላም የማይፈልጉ በመሰዳደር፣ በመበሻሸቅ፣ በመገዳደል ስልጣን የሚገኝ እንደሆነ የሚያስቡ መሀከነ አበስኩ ገበርኩ ተሳሃለነ ኦ አምላኬ ኦ አንቺ ምድር ስንቱን ትችያለሽ። ያ ስልጣን ግን አገር ያጽና አያጽና ነገን አሻግረው የማያዩ ናቸው። የኦሮሞ ሸኔና የአማራ ሸኔ የኢትዮጵያን ካርታ የሚቀይሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማኅፀንን እንደ ዱባ ይቀረድዳል። አማራ የኢትዮጵያን ካርታ ሊቀይር፣ አማራነት ክብሩ፣ ልዕልናው፣ ማረጉ፣ ዘውዱ፣ ጉልላቱ፣ እጨጌው ኢትዮጵያዊነት ብቻ ነው። እርስዎን የመረረውት የጎመዘዘውት ያንገፈገፈውትም ይሄ የጽና ሰብእናው ነው። በጋራ የማያኖሩ ትናንሽ አጀንዳ የሚያጎሉና የሚበትኑ መሆናቸውን አውቀን በተለይም የኦሮሞና አማራ ሰፊው ሕዝብ እንዲሁም የተቀረው ሕዝብ ከጽንፈኝነት ዋልታ ከረገጠ እሳቤ በግድያ ከማሸነፍ አመለካከት እንዲጠበቅ ማንኛውም ጉዳይ ካለ በንግግር፣ በምክክር፣ በውይይት ለማስተካከል ልባችን የተከፈተ አእምሯችን የተዘጋጀ እንዲሆን አደራ ልላችሁ እፈልጋለሁ። እልህ ጸበኝነት፣ እኔ ብቻ የሚል እሳቤ አሁን ላለችው ኢትዮጵያ አይበጅም። የአማራ ሸኔ የኦሮሞን ሸኔ ማሸነፍ አይችልም። የኦሮሞ ሸኔ የአማራን ሸኔ ማሸነፍ አይችልም። የኦሮሞ ሸኔ እና የአማራ ሸኔ በጋራ ሆነው እርስዎ ያደራጁት የኦነግ የጫካ ክንፍ የአማራን ሕዝብ እየፈጀ ነው ያለው፣ እያጸዳ ነው ያለው። ስለዚህም አንድ ቀን ተጸጽተውበት አዝነውበት አይዟችሁ ብለው አያውቁም። በየትኛውም ማዕቀፍ ውስጥ እርስዎ ተገኝተው አያውቁም። ለምን? ሞዴሬተር ስለሆኑ። አሁን ያንን ለመሸፈን ዕለታዊ ግርዶሽ ነው የሰሩት። ግን ታሪክ አንድ ቀን ይዘለዝለዋል፣ ይዘረግፈዋል። ከሁሉም በላይ የላይኛውን አምላክ ይፍሩ። አምላክ ካለውት ማለት ነው። በሌላ መንፈስም እንደሚመኩ ስለማስብ ኮንሶን ማሸነፍ አይችሉም። ኮንሶን ካላከበርክ በስተቀረ ዳሰነችን ካላከበርክ በስተቀረ ደፍጥጠህ መኖር የሚባል ዘመን ኢትዮጵያ ውስጥ አብቅቷል። ተወልደው ያደጉበት፣ ተኮትኩተው ያደጉበት፣ በደማቸው ውስጥ ያለውን የበቀል እርሾ እንዴት እንዳበቀሉትና እንዳፈነዱት የምንመለከትበት ይሆናል። በአማራ ውስጥ ያለችው ኢትዮጵያ ለሁሉም
እኩል የምትሆን ኢትዮጵያ ናት። ከዛ ውጭ የአማራ ህልም፣ የአማራ ራዕይ፣ የአማራ ተስፋ የለም። ከኮንሶ ጋር ደግሞ ለማጋጨት ነው ይሄንን የሚያቀርቡት። ግን እግዚአብሔር አለ፣ ሁሉን ያያል፣ ሁሉን ይመዝናል። ከዛ በፊት እግዚአብሔር ዳኝነቱ ምን ሊሆን እንደሚችል እሱ ታሰነች። የኢትዮጵያ ፈርጥ ኩራት ወንድም ኮንሶ፣ የኢትዮጵያ ፈርጥ ኩራት ወንድም፣ ሌላውም እንዲህ ብሎ የሚያስብ ከሆነና ከተከባበር የበለጸገች የዳቦ ቅርጫት የሆነች ኢትዮጵያን መፍጠር ይቻላል። የማንም የበላይነት ሳይሆን የሁላችን እኩልነት ነው የሚያስፈልጋት። እዚህ ይሆናለኝ እያንዳንዷ ጥቃቅን ቁልፍ ዓለም አቀፍ፣ አህጉር አቀፍ፣ ብሔራዊ፣ ሰበነካዊ፣ መንግስታዊ ድርጅቶች በሙሉ በአንድ ቋንቋ ተናጋሪ በኦሮሞ ቋንቋ ተናጋሪነት የኦነግ ሊሂቃንን የቸመቸሙበት ፈተናውን የሚያበዛው እሱ ነው። እሱን ስላልቻሉ፣ እሱን ማስተዳደር ስላልቻሉ፣ እሱን መምራት ስላልቻሉ ነው የሚገሉትም፣ የሚረሽኑትም፣ የሚያስሩትም፣ የሚያሳፍኑትም አዲስ አበባ ላይ የግል እስር ቤት ከፍተው ሲያድኑት የሚውሉትም አማራ የሆነው መደበኛ ሰራዊት የአማራ መንፈስ፣ ታሪክ፣ ሐውልት፣ ትውፊት፣ ወግ፣ ልማድ መንቀል ነው። ምክንያቱም በበታችነት ስሜት ስለሚናውዙ፣ የበታችነት ስሜት ስነ ልቦና ቀውስ ስላለበት፣ የማንነት ቀውስ አለበት እሱ ራሱት። ለዚህ ነው የማይረጋጉት። በእኩልነት ኢትዮጵያ አታከስርም። በእኩልነት የሚያከስር ብሄር የለም። ነገር ግን ስንገፋፋ፣ ስንገዳደል፣ ስንሰዳደር፣ አንዳችን ሌላችንን ስናረክስ ያሸነፍን ይመስለናል እንጂ ግማሽ ጎኑን ቆርጦ ቆሞ መሄድ የሚችል ሰው የለም። አንዳችን ሌላችን ግማሽ ጎን መሆናችን አውቀን ሆን ተብሎ የሚፈጠሩ አጀንዳዎች፣ ፍሬ አልባ አጀንዳዎች፣ እንደዚህ ወተርሚላን፣ እንደዚህ ሙዝ ፍሬ የሌለው ዝም ብሎ አየር ላይ የሚናፈስ ማንኛውም ጸባጫሪ የሆነ እሳቤ፣ ከዚህ በላይ ጸባጫሪነት እሳቤ የአማራ ሸኔ የት ቦታ በማን መሪነት ካምፑ የት ነው? አላማው ምንድን ነው? ግቡ ምንድን ነው? ማኒፌስቶ አለው? ድርጅት አለው? ይህን እስኪ ንገሩ። እርስዎ ራስዎት እኮ ነው ቀውስ የሚፈጥሩት፣ ቀውስ የሚያደራጁት፣ ቀውስ የሚመሩት። ለቀውስ አውራ ጎዳና የሆኑት ራስዎት ነዎት፣ ራስዎት ነዎት። ኢትዮጵያን እያመሱ፣ እያነኮሩ፣ እያማሰሉ ያሉት መሬትን ደብድበው ጦርነት አመጡ። በጦርነቱ ያየነውን አይተናል። አሁን ደግሞ ሌላ ጦርነት ያስባሉ። እስከ ዛሬ ድረስ እኔ አማራ ሆኖ የሸፈተ አማራ አላውቅ ነው። የኢትዮጵያ ሰብአዊ መብት ኮሚሽን የአማራ ፋኖ ጥሶ ገብቶ የሚል ሪፖርት ሰርቷል። ምናልባት እርሶ ያደራጁት ይሆናል ብዬ ነው ማስበው። ነገ ግን የሚሆነውን አናውቅ። ምክንያቱም በጣም መራራ ጎምዛዛ ሬት የሆነ አዋጅ በየዕለቱ እርስዎ ስለሚያውጁ ሲከር ይበጠሳል፣ ሲሞላም ይፈሳል። ለምንድን ነው አሁን ኢትዮጵያ ውስጥ አጀንዳ እየተፈጠረ ዋልታ የረገጡ ቡድኖች ኢትዮጵያን ለማመስ የሚያስጨርጭሩት ያላቸው እንደሆነ ሞገድ የሚባል አንድ ጋዜጣ ነበርና ልቦለድ ጋዜጣ ነው፣ በልጅነቴ ያነበብኩት ነው። ሽብሩን እሱ ያደራጃል። ትልቅ ፕሮጀክት ሰርቶ አንድ ተቋም ያዘርፋል። ዝርፊያውና ጋዜጣው እኩል ይወጣል። መጀመሪያ ካወጣበት የበለጠ ትርፍ ያገኝበታል። የጠቅላይ ሚኒስትር አብይ አህመድ የአምስት ዓመቱ ጉዞም እንደዛ ነው። ቀውሱን የሚያደራጁት ራሳቸው ናቸው። ቀውሱን አደራጅተው በሰበር ያወጡታል፣ በሰበር ዜና። በዛ ትርፋቸውን ይኮመኩሙበታል። ሽፍንና ግርዶሽ ዓላማቸውን ያስፈጽሙበታል።
ቀውስ ስራ ማስኬጃ መዋለ ነዋያቸው ነው። ከዚህ ቀጥሎ የምንመለከተው ደግሞ ስለ ሌብነት ያሉትን ነው። ሲያቀብጠን ታምር ነው። ሲያቀብጣችሁ የእሷ የፓርክ ስራ ገንዘብ ከየት ነው የሚመጣው? ከየት ነው የሚመነጨው? ምንጩ ምንድን ነው? ከየት ነው ያገኙት? ይመረምራል? ይፈተሻል? የኢትዮጵያ ገንዘብ ሚኒስትር ካለ ያውቀዋል? ኢትዮጵያ ተሽጣ ተለውጣ መንፈሷ ተውጡ ከየት የመጣ ነገር ነው? ምን ለማትረፍ ምን ለማግኘት ነው ይህ ሁሉ ዶላር የሚፈስበት የመዝናኛ ፕሮጀክት ያደራጁት? ይህ ሌብነት ነው? ይህ ዝርፊያ ነው? ይህ ችሮታ ነው? ወይንስ ይህ የጽድቅ ጉዞ ይሆን? ሲያቀብጠውት ነው ሌብነትን እዋጋለሁ ያሉት? ሌብነቱ መዋጋት እኮ በህወሓት ዘመን የነበረውን ግንድ ግንዱን ሌባ ታቅፎ አይደለም። ዛሬም አዳዲስ ግንዶች ተፈጥረዋል። 5 ዓመት ሙሉ የሚያንገፈግፍ የሚያንገሸክሽ ሌብነት እንታገላለን ብለን ስንጀምር እነዚህ ጫፍና ጫፍ ያሉ ኃይሎች ብዙ ፋይናንስ የሚያደርጋቸው የሚያስተባብራቸው ጉልበት ከውስጥም ከውጭም በዛ። ሌብነት ሩቅ አይደለም፣ ጉያችን ስር ነው ያለው። ጉያችን ስር ያለው ሌብነት እነማንም ቢያስተባብር ትኩረታችንን ስራችንን ማጨናገፍ እንደሚችል ያውቃል። አሁን የምታዩት ነውጥ ሁሉ የሌብነት ዘመቻው ይቁም የሚል ነው። ኢትዮጵያ የሌብነት ዘመቻውን አጠናክራ ካልቀጠለች በሌላ መንገድ የሚገጥማት ፈተና በሌብነቱ ምክንያትም ስለሚገጥማት ሌብነት መታገልን አጠናክረን እንቀጥላለን። ኦ ዶክተር አብይ ከርሶ ይጀምራ ከጭንቅላቱ ካናቱ። ትናንትና ተሳስታችሁ ሰርቃችሁ ሀፍት ያከማቻችሁ ካላችሁ በነፃ ለቅቄያችኋለሁ ይላሉ ጠቅላይ ሚኒስትር አብይ አህመድ። መፍትሄው ቀላል ነው። ብዙ ዳቦ ፋብሪካ ስለምንፈልግ፣ ብዙ ትምህርት ቤት ስለምንፈልግ ፋብሪካዎቹ ከሰራችሁ ሰላም ይመጣል። በዘመን ህወሓት ጠቅላይ ሚኒስትር አብይ አህመድ ሌብነትን እንዴት ያወግዙ ነበር? ዛሬ በሳቸው ዘመን ደግሞ በልዩ ማዳበሪያ የገነገነውን ሌብነት ይፋዊ ፈቃድ ሰጥተውታል። ግን ትናንት ምን ብለውን ነበር በዘመነ ህወሓት ጠቅላይ ሚኒስትር አብይ አህመድ? እሱን እንከታተል። ሳይንስ እና ቴክኖሎጂ ሚኒስትር በነበሩበት ጊዜ የጥበብ ሰዎችን ሰብስቦ ያደረጉ ንግግር ነው። እንዴት ሌብነትን አክ እንዳሉት እንደተጠየፉት የሚገልጽ የሚረብሹ ድምጾችን፣ የሚንኮራኮሩ አሮጌ ቆርቆሮ የሆኑ የሚያውኩ ጉዳዮችን ኤዲት አድርጊያቸዋለሁ። ከአቅሜ በላይ የሆኑትን ብቻ ነው የተውኩት። ከድምጽ ጋር የተዋሃዱ ከሆኑ መለየት አልችልም። ከዛ በተረፈ ግን በጥራት ነው የሰራው። እናንተም ባለዳ ማድረግበት ቲንኪንግ ነው። እዚያ ጋር ትልቁ በሽታ ቲንኪንግ ነው። እዛ እንዳን ሰው ድርቀታችን ትጌል ነው ከቲንኪንግ ፐርስፔክቲቭ። ለምሳሌ ቀላሉ ነገር ለማንሳት ሳይንቲፊካል የሚታወቅ ነው። ኮራፕሽን የሚባል ችግር ኢትዮጵያ ያስቸግራል። ሁላችሁም ታውቃላችሁ። ኮራፕትድ የሆነው መንግስት፣ ኮራፕትድ የሆነ ጋዜጠኛ፣ ኮራፕትድ የሆነ ታክሲ ሾፌር፣ ኮራፕትድ የሆነ ቀበሌ ሊቀመንበር፣ ኮራፕትድ የሆነ መምህር፣ ኮራፕትድ የሆነ ተማሪ፣ ኮራፕትድ የሆነ ሶሳይቲ ነው እየተፈጠረ ያለ። እክልና እክል የለውም። ለምሳሌ 5 ሰዓት ላይ እዚህ ብሔራዊ አደባባይ ጋር 100 ሰው መኪና ይዞ 10 ሚኒስቴር፣ 10 ዋና ዳይሬክተር፣ 10 ፕሮፌሰር፣ 10 ደግሞ ታክሲ ሾፌር ይመጡ። ትራፊክ ከሌለ ከመቶ ውስጥ በየትኛውም ደረጃ ቢሆኑ 5 ሰው እንኳን ሬድ ላይት ተክሎ አይቆሙ፣ ጥሶ ነው የሚሄዱ። ኮራፕት ነው ሰው ጭንቅላት። ብታምኑ ባታምኑ ኬጂ ተማሪ፣ ኬጂ ተማሪ ውስጥ ነጥብ ተሰርቆበት የጓደኛ ልጅ አልቅሶ መቶ ተሰርቆብኛል ብሎ መምህሩ ስናናግረ ያገኘ ነው። በጣም ያሳዝን። የእንትናዘር ስለሆኑ ኬጂ ላይ
ከነሱ አንዱ አንደኛ አንዷን ሶስተኛ ያደረገ ምንም ፋይዳ ላይ ነው ጭቅላት የሚያደማለ እዚህ ላይ የምታገኙት በጣም እንዴት ይጸየፉትን እንደነበረ ነው። ይሄ የዞግ አስተሳሰብን የምንመለከተው እና የብዙ ሰውን ቀልብም ገዝተውበት ነበር። ዛሬ እሳቸው ተነክረው ከላይ እስከታች የራሳቸውን ዞግ ሊቸመችሙበት፣ ሌላው ቀርቶ አዲስ ኬላ ተከፍቶ በገብሬ ጉርቻ ቀረጥ ነው ሲከፈል የሚውለው፣ ህዝብ እየታገተ ማስመለሻ በሚሊዮን የሚቆጠር ገንዘብ ነው ገቢ እያገኘ ያለው የጫካ ቡድናቸው ከመደበኛ ውጭ። ሌላው ኮራፕሽን የሆነ ማህበረሰብ ተፈጥሯል ይላሉ። በእሳቸው ዘመን ታግለው አሸነፉት ወይንስ ይለፍ ፈቃድ ሰጡት? በአዋጅ እኮ ነው ፈቃድ የሰጡት። የቲንኪንግ መበላሸት ያድጋል። አንተ ኮረፕሽን የሚባል ኢንስቲቱሽን ና ሙቭመንት አለ። ኮረፕሽን አጌንስት መቆም በጣም ኢምፖርታንት አደገኛ ነገር ስለሆነ፣ ግን በአንተ ኮረፕሽን ሙቭመንት ነው ወይ ኮረፕሽን ሊቆም? እንደዛ ይቻላል? ሶሳይታል ኮረፕሽን ባለበት ሀገር ውስጥ 10 እና 20 ስልጣን የያዘን ሰው ብቻ በአንተ ኮረፕሽን ሙቭመንት ማስቆም ይቻላል ወይ? በተግባራዊ መሆን ይችላል? አይችልም። አይችልም። ለምንድን ነው አይችልም? መሀይምነት የሚባል ትልቅ ችግር ያለበት ሀገር ትምህርት ሚኒስቴር ያለው ዝም ብሎ በጭፍናል ለመሀይምነት እንዲዋጋ የተመረጠው ኢንስቲቱሽን እና ስያሜ ትምህርት ነው እንጂ ጸረ መሀይምነት አለ። በሽታ ለሚባል አደገኛ ችግር ጸረ በሽታ የሚባል ተቋም የለም። ጤና የሚባል ተቋም ነው። ለምንድነው በበሽታ እና በጤና መካከል ከጭንቅላት ፐርስፔክቲቭ እይታችን የሚቀይር ነገር ያለው ያላችሁ እንደሆነ፣ ጤና ጸረ በሽታ ከሆነ ወባ መፈጠር ይፈቅዳል። ወባ ኤግዚስት ካደረገ በኋላ ወባን ለማጥፋት ይሰራል ማለት ነው። ጸረ ስራ የኤግዚስተንስ ኦፍ ያ በሽታ እየተመከረ ነው ማለት ነው። ጤና ከሆነ ግን ዝናብ ዘንቧል፣ ወባ ሊሰበሰብ ስለሚችል አንጎበር እንደዚህ ያደርጉ ይከላከላል ማለት ነው። ትምህርትም ስትወስዱ ጸረ መሀይምነት ከሆነ መሀይም እስከምትሆን ጠብቆ 30-40 ዓመት ከሞላ በኋላ ማስተማር ያለ ጸረ ስራ። ግን ከሶስት ዓመት ጀምሮ የምንማርበት ዋናው ምክንያት መሀይምነት ሳይፈጠር ለመርጨት ነው። እሱ ብቻ አይደለም። ኢትዮጵያ ውስጥ ጨለማ ነው። ምሳሌ ጨለማ ተቋም ግን መብርሃት ነው ያለ መብራት ያለ በጨለማና በብርሃን መካከል በማይነትና በትምህርት መካከል ከሚባለው በላይ በጣም ሂውጅ የሆነ ኮንሰፕት አለ። በሞቲቬሽን ሃይራርኪ የመጀመሪያው ሌየር ፐኒሽመንት ነው። ሰውን ሞቲቬት ለማድረግ ደሞዝን ቀጣሉ እንዲያረጋሉ ማመታት ሞቲቬት ታደርገዋል። ሰራተኛ ከሆነ የመጀመሪያው ሌየር። ሰከንድ ሌየር ግን ሪዋርድ ነው። ሰውየው ከቅጣት አልፎ የሆነ ነገር ቦጭቆ ሪዋርድ የሚሆን ሰውዬ አንተ ታችሆነ እቀጣለሁ ስትለው ግድ የለም እኔ መቶ ሰዎች ማስተጥታ ይላል። አልፈዋል አንታች ኮን ያለ 5 ዓመት ጠቅላይ ሚኒስትር አብይ አህመድ የመጀመሪያ የምርጫ ዘመናቸውን አጠናቀው ሁለተኛ የምርጫ ዘመናቸውን እንደያዙ ቁጠሩት። በዚህ ውስጥ ሌብነትን ለመዋጋት ምን አደረጉ? ኮሚቴ ከማቋቋም ውጭ እንዲያውም እሳቸው በፓርላማ በግልጽ አትጠይቁኝ ነው የሚሉት። እሱ ብቻ አይደለም፣ አሁን ግድ የለም ስረቁ፣ ከፍላችሁ ትምህርት ቤት ስሩ፣ ከፍላችሁ ዳቦ ቤት ክፈቱ፣ በዛ ይካካስላችኋል እያሉ ኃጢአትን፣ ዝርፊያን፣ ሌብነትን የሚያራባ አዲስ ፋብሪካ ነው የከፈቱት። የትናንቱ ዶክተር አብይ የት ሄዱ? የዛሬውስ ዶክተር አብይ ከየት መጡ? ከጁፒተር ከኡራኖስ? ወይንስ የትናንቱ ወደ ጁፒተር ወደ ኡራኖስ አረጉ፣ አዲሱ ከመሬት በቀሉ? ብር አይምጣ አይደለም፣ ብር ሊመጣ ይችላል፣ በሎቶሪም በስጦታም። እዚህ ላይ ራሳቸውን ለማዳን ያደረጉት ነገር ነው። በአንድ ወቅት መለመን ተሰጥቶኛል ጸጋዬ ነው ብለዋል። አሁንም የተለያዩ የፓርክ ፕሮጀክቶች አሏቸው፣ የመዝናኛ ፕሮጀክቶች አሏቸው። ግን ተጠያቂነትና ኃላፊነት በሚሰማው መንገድ እየተፈጸመ አይደለም፣ በኢትዮጵያ ሕግ እየተመራ አይደለም፣ ኢትዮጵያም አትጠይቀኝም ብለዋል በልበ ሙሉነት። እኔ ክብሮች በመከታተል ላይ የምትገኙት የከበዎች ልሳን ወርቅ ሚዲያ በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ቪንተርቱር ከተማ በመተላለፍ ላይ የሚገኘውን መሰናዶ ነው። ጠቅላይ ሚኒስትር አብይ አህመድን በሁለገብ ሁኔታ በምልሰት በዛሬ በነገ ጉዳዮች ላይ እየሞገትኳቸው ነው የምገኘው። ከዚህ ቀጥሎ ደግሞ ስለ ማንነት የገለጹትን አቀርባለሁ።
በዲኤንኤ ሲኬንስ በዲኤንኤ ኦርደር በሚባለው ዲኤንኤ ታውቃላችሁ፣ አንድ ልጅ አባትና እናት አባት ከካደ የሚታወቅበት መንገድ ማለት ነው። የዘረመል ምህንድስና ይባላል ዲኤንኤ ኦርደር። በዲኤንኤ ኦርደር አንድ ሰው ከአንድ ሰው ያለው ልዩነት እኔ አንድ አሜሪካዊ ሴት ኖት ወንድ አይደለም ከአንድ አሜሪካዊ ሴት ያለኝ ዲፍረንስ 1% ነው። 99% ሁሉም ሰው አንድ አይነት ነው። አታምኑ ማለት ኦሮሞ ከትግሬ 99% አንድ ነው። እሱም ቅርብ ነው ካላችሁ አንድ ኢትዮጵያዊ ሳውዲ አረቢያ ካለ አረብ 99% አንድ ነው። ለዚህ ይሆናል ከላይ እስከታች በአንድ ቋንቋ ተናጋሪ መዋቅሩን በሙሉ የሞሉት። እንኳን ሰውና ሰው ሰው ከዝንጀሮ 98% አንድ ነው። በዲኤንኤ ኦርደር ሲኬት ሳይንስ ነው። ሰው ከጦጣ 93% አንድ ነው። ሰው ከውሻ 83% አንድ ነው። ዲኤንኤ ኦርደር እንዴት ሰው በ1% ልዩነት ሃይማኖት ሲቆጥር፣ ዘር ሲቆጥር፣ ጾታ ሲቆጥር ሲሰቃይ እንደሚኖር አስቡት። ሰው እኮ ደስቅም ይላል ቅኔኛው የጎንደር ሰው። በማን ዘመን ነው መስቀል አደባባይ ኢድ አደባባይ እንዲባል የታወጀው? በዛ ደግሞ ሲያቆራቁሱ ባጅተዋል አንድ ሰሞን አይደል? በማን ዘመን ይሆን ፍትህ ሚኒስተር፣ ከንቲባ፣ አቃቢ ህግ፣ የጦር ኃይሎች አዛዥ፣ አየር ኃይል አዛዥ፣ የፖሊስ ኮሚሽን ኮሚሽነር፣ የባንክ ገዢ፣ የመድህን ስራ አስፈጻሚ ዋና ሰብሳቢ፣ የኮሚኒኬሽን ሚኒስትር፣ አየር መንገድ፣ ማዕድን፣ ኃይል ማመንጫ፣ ኃይል ማከፋፈያ፣ ኢንቨስትመንት፣ ቀይ መስቀል፣ የደም ባንክ፣ ጉምሩክ፣ ኢንዱስትሪ ሚኒስተር፣ ምኑ ተዘርዝሮ ያልቃል? ህልቁ መሳፍርት የሌለው ቦታ ሙሉ ምርጫ ቦርድ ለአንድ ቋንቋ ተናጋሪ የተሰጠ አንድ ከተሆነ ህብራዊነትን ለምን አልጠበቁ? ይሄን ትናንት ያሉትን ነገር ስልጣን ላይ ሲወጡ ፈጸሙት ወይስ ዳጡት ወይስ ቀበሩት ወይስ እንጦሮጦስ ላኩት? ጥያቄ ነው። ጓዘ ቀላል ጥያቄ። አንድ ቤተሰብ እኮ ነው። ይሄን ሃይማኖት አለ የሚያወራው ሳይንስ ነው ያወራው። 99% ዲኤንኤ ሲኬንስ ሲሚላሪቲ ያለው ሴት እና ወንድ ወይም ወንድ እና ወንድ 1% ተለያየች ብሎ ለእሷ አጥር ሲያጥር ሲሰቃይ ታዩታለ። ትልቁ የሚሰቃይ የእሷ ጭንቅላት ይህንን ቅምጥ ፍላጎት ተሸክመው ነው አገር መራለሁ ብለው እያመሱት የሚገኙ እንዴት በህሊናችን ላይ ጢባ ጢቦች ሲጫወቱ እንደነበር ጠቅላይ ሚኒስትር አብይ አህመድ ደግመን ደጋግመን ያለፉትን ሁኔታዎች ማዳመጥ ያስፈልጋል። ምክንያቱም አረንቋ ውስጥ ነው ያለ ነው፣ ረግረግ ውስጥ ነው ያለ ነው። ከረግረግና ከአረንቋ ለመውጣት በጥድፊያ የሚሆን ነገር አይደለም። ከስሩ አድምጦ ከስሩ አጥንቶ መፍትሄ መሻትን ይጠይቃል። ስለዚህ ደጋግሜ ነው ማቀርቡ የሳቸውን ንግግር። እዚህ ሀገር ትልቁ በሽታ ቲንኪንግ ነው። እዛ አንዳንድ ሰው ድርቀታችን ጥግ የለው ከቲንኪንግ ፐርስፔክቲቭ። ለምሳሌ ቀላሉን ነገር ለማንሳት ሳይንቲፊካል የሚታወቅ ኮራፕሽን የሚባል ችግር ኢትዮጵያ ያስቸግራል። ሁላችሁም ታውቃላችሁ። ኮራፕትድ የሆነው መንግስት፣ ኮራፕትድ የሆነ ጋዜጠኛ፣ ኮራፕትድ የሆነ ታክሲ ሾፌር፣ ኮራፕትድ የሆነ ቀበሌ ሊቀመንበር፣ ኮራፕትድ የሆነ መምህር፣ ኮራፕት የሆነ ተማሪ፣ ኮራፕት የሆነ ሶሳይቲ ነው እየተፈጠረ ያለ እክልና እክል የለው። ይህን ለማስቀረት ምን ሰሩ ነው ጥያቄ። አሁን እኮ እያወጁ ነው፣ ስረቁ፣ ከሰረቃችሁ ትከፍላችሁ፣ ትምህርት ቤት ስሩ፣ ዳቦ ቤት ክፈቱ እያሉ ነው። ምክንያቱም እርስዎም አብረው ስላሉ፣ ወዳጅ ጓደኞችዎትም አብረው ስለተዘፈቁበት መቁረጥ አልቻሉም።
ሌላው የትናንቱ ዶክተር አብይ አህመድ ርህርህና እያሳዩበትን ሰራተኞቻቸውን ሰብስበው ስለተቸገሩ የበታች ሰራተኞች ምን ማድረግ እንዳለባቸው የመከሩበትና ዛሬ የሀገር መሪ ሆነው እንባ በኢትዮጵያ ላይ ሲዋኝ፣ ዋይታ በኢትዮጵያ ላይ ሲቀዝፍ አይዟችሁን መድፈር አልቻሉም፣ ማጽናናት አልቻሉም። ለአንዲት ደቂቃ የህሊና ጸሎት በብሔራዊ ደረጃ የለም። ለአንዲት ደቂቃ ብሔራዊ ሰንደቅ ዓላማ ዝቅ ብሎ አይውለበለብም። አንድ ቀን የሐዘን ቀን አልታወጀም። ሚሊዮኖች ሙተዋል። ሚሊዮኖች ተፈናቅለዋል። ሺዎች ታስረዋል። መቶዎች ደግሞ ታግተዋል። ትናንት ጠቅላይ ሚኒስትር አብይ አህመድ አሊ ሚኒስትር በነበሩበት ጊዜ ይሄን ብለውን ነበር። ዛሬስ እና ሰው የት አረጉ? የት በነኑ? የት ተነኑ? የበለጠ ክብር፣ የበለጠ ሞገስ፣ የበለጠ ማዕረግ ሲያገኙ ቀጥሎ የምንመለከተው ነው። ግንዛቤ ነው፣ ፐርስፔክቲቭ። ግንዛቤ በጣም ኢምፖርተንት ነገር ነው። እንግዲህ በተለይ አለቆችን ይመለከታል ጉዳይ። አለቆች የበታች ያሉ ሰዎችን ላይ ሆናችሁ ስትመለከቱ፣ ለምሳሌ ሰርቪስ አመልጦኝ ነው በግሬን የመጣሁት ስትል አንድ ምስኪን ድሃ ሰራተኛ ቢሮችን ውስጥ አለቆች አይገባም፣ ሰርቪስ እንደሚያመልጥ ረስተነዋል፣ ቆየን ከረሳ ሰርቪስ ያመለጠ እንደሆነ ስትደውሎ እንትናናና ሰደኝ ማለት ስለሚቻል ማለት ያመልጣል። ሰርቪስ አለን እንደዚ አይነት አረሳችሁ አለቆች። ቀጥሎ ደግሞ ሰርቪስ ሲያመልጠው አለቃ ታክሲ ኮንትራት ይዞ መሄድ ይችላል አይደል? ኪሱ ዝንሻል ያለ ያቺ ሴት ምናልባት ቦርሳ ረስታለች፣ ልጅ ስታወላ ቁርስ ብዙ ጣጣ አለ፣ ገንዘብ የለም፣ በእግር እየኳተነች 30 ደቂቃ መታ ሊሆን ይችላል። እባካችሁ ላይ ስትሆኑ በዛ መነጽር ብቻ ታች አትመል፣ ታችን ዝቅ ብሎ ማየት ያስፈልጋል፣ የሰውን ጉስቁልናና ኑሮ። ለምሳሌ አለቆች ሆናችሁ አንድ ሴት መታ ልጄ ታሞብኛል እና ሆስፒታል ልወስደው ነው ስትላችሁ፣ አንዳንዱ ሂጂ የሐኪም ወረቀት አምጪ፣ አንዳንዱ በኋላ ተወስጂዋለሽ አሁን ስራ ላይ ነው በጣም ጠጠብ ያለ እንደሆነ፣ አንዳንዱ ደግሞ እንድትንሻል ያለው ሂጂ ይላል። ሶስቱም አይረቡም። ለምን መሰላችሁ? ሰው እኮ የታመመበት ልጅ ነው። ታመመብሽ እንዴ? የት የተኛው? መኪና አለሽ? ብርስ ይዘሻል? ለአድርስሽ ካላል አለቃ ምን አለቃቦት የታመመባት ሰርግ አለብኝ ብላ ቢሆን ችግር የለው፣ ችግር የለው። ልጅ ታመብኛል እያለች እሱ የሚያሳስበው ፍቃድ የሆነ እንደሆነ ቁሳዊ ነው ማለት ነው ሀሳቡ። አይ ይሄንን ሰብእና በሱባኤ ነው፣ በስግደት ነው፣ በጾም ጸሎት ነው እንዴት ልናገኘው እንችላለን? የፈሰሰ ነው? የተቀደደ ነው? የተቀበረ ነው? ወይስ ወደ ሰማይ ያረገ ነው? መጨነቅ ያለበት ገንዘብ አላት ወይ እቺ ሴት? መሄዷ በቂ ነው? ማሳከም ትችላለች? መኪና አላት? ዛት ዲቴል አለቃ ማሰብ ጀመረ እንደሆነ ያቺ ሴት ባሪያ ትሆናለች፣ ሰራተኛ ሳይሆን ወይም ያው ወንድ ወንድ ሊሆን ይችላል። ላይ ስንሆን ታች የምናይበት መነጽር ያልተስተካከለ እንደሆነ ላይ ሆኖ የሚቀር የለም ደግነቱ መፈጥፈጥ ስለሚመጣ እልልታ ይሆን አይደል ብለናል። መፈጥፈጡንም አስቀድመው አቅደውታል። አንድ ቀን እግዚአብሔር ያደርገዋል። ያው ጠቅላይ ሚኒስትር አብይ አህመድ ለዚህ ሁሉ እንባ አንድ ቀን አይዟችሁ ብለው ያውቁ? ሜዳ ላይ ለፈሰሱት ደብረ ብርሃን ላይ፣ ዝዋይ፣ ሻሸመኔ፣ ጭና፣ ኮምበልቻ፣ ማይካድራ፣ አጣዬ፣ ሀሩ፣ ሀይቅ፣ ደሴ፣ ዋግ ህምራ፣ ንፋስ መውጫ፣ ማርቆስ፣ ደብረ ማርቆስ ማለቴ ነው፣ መተከል፣ እንደዛ ሜዳ ላይ ወድቀው ለሚላቀሱት ልጆች ህይወት ዛሬ ያስባሉ? ዛሬ እንዲህ ይጨነቃሉ? አይዟችሁ ይላሉ? ያጽናናሉ? የተከፉትን ያቅፋሉ? ይደግፋሉ? አብረው ይቸገራሉ?
አብረው ይጨነቃሉ? ጥያቄ የሆነው ጠቅላይ ሚኒስትር አብይ አህመድ ያኔ ዋጋ ማወራር ከባድ ይሆናል ማለት እንዳልኳችሁ ነበር። ኮንትራት ምድርም ኮንትራት ነው ምናምን ምናምን ኮንትራት። ይሄ ላይ የሆኑ ሰዎች ማየት ፐርስፔክቲቭ በጣም ኢምፖርተንት ነገር ነው ለመሪዎች። ምን ማለት ነው? ብዙ ነገር ይገርመኛል። ወጣቶች ከፍቷቸው አንፈተንም አሉ። በዚህ አመት 12993 ተማሪዎች ናቸው እንደዛ ያሉት፣ ታገቱ። ይሄንን እንዳባት እንዴት አንድ ላረጉት? እንዴት ያዙት? እንዴት መሩት? እንዴት አደራጁት? ለመሆኑ እነዚህ ዜጎች የእርስዎ ናቸው ወይንስ የማን ይሆኑ? አንድ ሐኪም እንደዚህ ማሰብስቦ ስለ አልኮል መጠጥ ያስተምራል። አልኮል መጠጥ ክፉ ነገር ነው፣ አትጠጡ፣ ይጎዳል እያለ ያስተምራል። እና በትምህርት ውስጥ ዲሞንስትሬሽን የሚባል ነገር አለ፣ ማሳየት። በአንድ ብርጭቆ ውሃ ይሞላል፣ በሌላ ብርጭቆ ደግሞ ካቲካላ ይሞላል። እና አንድ ህይወት ያላትን ውሃ ውስጥ ጨመር ገብታ ቀስ እያለች ዋኝታ ወጣች። አሳያቸው። እሷኑ ትል ካቲካላ ውስጥ ጨመራት። ልክ እንደገባች ብጥስጥስጥስ አለች። አያችሁ፣ የካቲካላን ጉዳይ ሎጠ የቀውዴንሱ አንድ ሽማግሌ አዎ በደንብ አየሁ፣ አሁን ገባኝ ነበር በተለየ ሁኔታ። እስቲ አባት ሰሙን ገባው ሲባል እስከ ዛሬ ካቲካላ የምጠጣው እንዲሁ ገንዘብ ማጠፋ መስሎኝ ነበር። ለካ ሆዴ ውስጥ አንድም ጀርም የለም። ለካ ካቲካላ መድኃኒት ነው። የሰውየው የቀድሞ ትምህርት ገደል ገባ። አንድ ነገር የምናይበት መነጽር፣ የምናይበት አተያይ በጣም ኢምፖርታንት ነገር፣ በተለይ በከፍታ ያለን ሰዎች ታች ብዙ ጉድ ስላለ ማለት ብዙ ነገር አለ። ከእናንተ መካከል ኃላፊዎች ስቶር ሄዳችሁ የስቶር ዕቃ ያያችሁ ስንት ሰዎች ነው? ስቶር ውስጥ ምን እንዳለ ያያችሁ ስንት ሰዎች ነው? ካርቶን አገላብጣችሁ እንደዚህ ቆሻሻ ሆነ። ኃላፊዎች ሽንት ቤት እየገባችሁ ሰራተኞቻችሁ የሚጠቀሙበት ሽንት ቤት ታያላችሁ ወይ? እርሰው ነገር ከወለጋ የተፈናቀሉ አማራዎች አስፓልታችን አቆሸሹ ብላችሁ መጀመሪያ ደብረ ብርሃን፣ ከዛ አርሲ፣ ከዛ ደግሞ አዋሽ ደግሞ የዶሮ ኩስ የሚሰበሰብበት ካምፕ ፈልጋችሁ እዛ አስገብታችኋቸዋል። አማራነት መቀጫም መቀጣጫም ለማድረግ ይህን ሁሉ ገመና ተሸክመው ነው አርቲፊሻል ስያሜ ሰጥተው የአማራ ሸኔ በማለት ወላይታ ላይ ንግግር ያደረጉት፣ አዋጅ አወጁት። ነገ ደግሞ በየዕለቱ ጦር ለሚያዙለት ለሚያዘምቱለት አማራ አዲስ የእርድ ካምፓኒ ይከፍታሉ። የሰው ልጅን በእግዚአብሔር አምሳል የተፈጠረው እኛማ የተዘጋን ያለ የታደል ስንፈጠር የተባረክን የታደል ተቆልፎ በየቀን ሶስት የሚሰዳ ሽንት ቤት ስላለ አናውቀውም። ሰራተኞቻችን ምን ውስጥ እንደሚውሉ ሰው ጉንፋን አሞኛል ሲል ቅንጦት ይመስለናል፣ ግን ብሎ ስለማናውቅ ነው። ዝቅታ ውስጥ ያለን ነገር በጣም ማየት ያስፈልጋል። ለምንድን ነው ሁሉም ከፍታ መነሻ ዝቅታ ነው? ሁሉም ከፍታ መጨረሻ ዝቅታ ነው። ተንጠልጥሎ የሚቀር ነገር የለም። ትክክል፣ እጅግ በጣም ትክክል። ላይ እንደ ተንጠለጠሉ እርስዎም አይቀሩ። ፍርድና ዳኝነት ከመድኃኔዓለም ህሊናዬ እርስዎን የማስብበት እንጥፍጣፊ ሙጣጭ ነገር ነው ያጣሁት። በዚህ ሳልቫጅ ፖለቲካዎት ጊዜና ወቅት እየጠበቁ አቅም ለማሰባሰብ የሚያደርጉት ትሪኪ የትራጀዲ አክተር ነው እርስዎ። አሁን ንግግር ሲያደርጉ የካርቶን ፊልም ማይ ነው የሚመስለኝ በእውነት ተፈጥሮ የራቀውና ምድረ በዳ የሆነ አሁን የሁሉ ዝባዝንኬ የአማራ ሸኔ እያሉ የተረተሩት ለህወሓት ለተወሰነ ጊዜ ቀይ ስጋጃ ምንጣፍ ለማንጠፍ ነው። ነገ ደግሞ ተራውን ይጠብቅ ያገኘዋል። በሬ ሆይ አይቀርለትም። አይ ዶንት ኖው ወይም እዚህ ፊት ለፊት ያሉት ሰውዬ አንድ ቀን አይቀርም። ጠቅላይ ሚኒስትር አብይ አህመድ አሊ የኢትዮጵያ ጦር ኃይሎች አዛዥ፣ የዓለሙ የሰላም ሎሬት ተሸላሚ፣ የኢትዮጵያ አራጊና ፈጣሪ፣ 2 ዓመት ድንብርብሩ የወጣውን የሰብና ቀውስ በትግራይ በአንድ ቀን በሶ ትዕዛዝ ሁሉም ነገር ተሟልቶ አይተናል። አሁን ላይ ነዎት እንዳሉት አንድ ቀን ደግሞ መውደቅ እንዳለ ማሰብዎት ጥሩ ነገር ነው። ይህ ሕሳቤ ግን ዛሬ አለ? ጥሪቱ እንጥፍጣፊው እንደው ብጥቅጣቂ ነገር አለው? ጥያቄ ነው እሱን የምጠይቀውት። እንደ አማራ ሕዝብ አቅም እንደርሶ ብልጣ ብልጥ
ጎዳና ዳኛ አለ፣ የላይኛው ፍርዱን ይሰጣል። ቅኑ አማራ፣ ደጉ አማራ፣ አገር ወዳዱ አማራ፣ ሰው አማኙ አማራ አምላኩ መፍትሄ ይሰጠዋል። አንድ ቀን ያን ቀን ሁላችንም እንጠብቀዋለን፣ ከእርሶ የሚገላገልበት ቀን። በጣም ነው ያዘንኩት፣ በጣም ነው ቁጭ ብዬ ያለቀስኩት። ይህ ሁሉ አሽሙራ አያስፈልግም። የአማራ ሸኖ ሸን የሚሉት ፋኖን ነው፣ የአማራን ህዝብ ነው። ሁሉም በልቡ እምብኝ ያሻፈረኝ አልገዛም፣ ከደሞ ጋር የተዋሃደ ነው። ፍትህ ሲጓደል፣ ርትህ ሲደርቅ፣ ሁሉን ነው የወረዱበት። ለታሪኩ፣ ለትውፊቱ፣ ለባህሉ እግዚአብሔር እንደ ሰው አድርጎ ለፈጠረው ሰብእና ክብር የለውትም። ብጣቂ ብናኝ ክብር ደግሞ ሂደው ወሎ ያሉትን አዳምጫለሁ። ዓለም አፈሮት በጣም ይገርመኛል፣ በጣም ይደንቀኛል። አይነትም በጥሬ ጨው አሽተው በማግስቱ ደግሞ ወሎ ነበር ኮምበልቻ። እና እኔ ህሊናዎትንም እየተጠራጠርኩ ነው ያለሁት። ለምን ይሆን የተላኩት አላውቅም። በቁም ማንበብ አልችልም፣ መተርጎምም አልችልም። ማመሳጠርም የድምታ ባለሙያዎች ነው። በአጠቃላይ ግን ሰብናወት አሳቻ ነው። እግዚአብሔር አምላክ ኢትዮጵያን ካሳቻ መሪ ያድናት ዘንድ ወይም ለሶ ልብ ይሰጠት ዘንድ እጠይቀዋለሁ እግዚአብሔርን። በቃ በውስጣችን ያለ ርህርህና ደግነት ማስተዋልን ሁሉ እየተፈታተኑን ነው የሚገኝ። እግዚአብሔር ምሕረቱን ይላክልዎት። ታሟል ብዬ ነው የማስበው። እግዚአብሔር ምሕረቱን ይላክልዎት። አሜን። የኔ ወዶች፣ በጣም ረዥም ጊዜ ነው የቆየ ነው። ምክንያቱም በለብ ለብ የሚኬድበት ስላልሆነ ትናንትን በምልሰት አይተን ዛሬ ላይ ያለውን ተጨባጭ ሁኔታ አጢነን ነገ ደግሞ ምን ማድረግ እንዳለብን ማሰብ ስላለብን ቢያንስ አቅም ያለን አቅም ያላችሁ እንጸልይ። የአማራ ሕዝብ መከራ ውስጥ ነው ያለው። የአማራ ሕዝብ ችግር ውስጥ ነው ያለው። የአማራ ሕዝብ ምጻት ውስጥ ነው ያለው። ለዚህ ሕዝብ ምንም አታድርጉለት፣ ጸልዩለት። ቅንነታችሁን፣ ርህርህናችሁን፣ ደግነታችሁን መግቡት። ሶስት ነገሮች አቅም ያላቸው አማራ ልጆች አድርጉ። አንደኛ የአማራ መብት አስከባሪ ዓለም አቀፍ ተቋም ፍጠሩ። ሁለተኛ የአማራ ሕፃናትን የሚንከባከብ ዩኒሴፍ መሰል ተቋም ፍጠሩ። ሶስተኛ መጤ ሆን ሰፋሪ ሆን ለኢትዮጵያ እቺ ሀገር እኛን የማታውቅ ስለመሆኗ ዓለም አቀፍ ጠበቃ ቀጥሮ መሟገት ያስፈልጋል። ሕግ ይዳኘን። ሕግ በቃችሁ ይበለን። ሕግ ምሕረትና እርቅ ያወርድልን። ያ ደግሞ በልመና በመለማመጥ በሲሶ ዜግነት አይገኝም። ሙሉ ዜግነት በተጋድሎ ነው የሚገኘው። እነኚህን ሶስት ብልህ ተግባሮች ከከወን የዛሬ 20-30 ዓመት የአማራ ልጆች የሚኖሩባት ሀገር ይኖረናል። ዜግነታቸውን ማስከበር የሚቻለው ዛሬ በሚሰራ ስራ ነው። በዛሬ ውስጥ ነው ነገን የምናገኘው። ትዕዛዝ አይደለም ወዶቼ፣ ትህትናዊ ማሳሰቢያ፣ ትህትናዊ አስተያየት እና ትህትናዊ የመፍትሄ ጎዳና ነው እምነግራችሁ። ይሄንን ለረዥም ጊዜ ስናገር ቆይቻለሁ። ዛሬም መፍትሄው ይሄ ብቻ ነው።
እግዚአብሔር ይስጥልኝ። ጊዜ ራዲዮሎጂ ነው። ትዕግስት ሲያልቅ ፍቅር ይሰደዳል፣ ፍቅርም ሲያልቅ ትዕግስት ይሰደዳል። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድን እና ዓለምን ይባርክ ይቀድስ። የኔ ክብሮች፣ የኔ አዱኛዎች፣ ስትከታተሉት የነበረው በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ በከበውሽ ልሳነ ወርቅ ሚዲያ የጠቅላይ ሚኒስትር አብይ አህመድ የትናንት ንግግርና የዛሬ አዋጅ በማገናኘት ሙግት ነበር የሞገትኳቸው። መፍትሄውን የምጠብቀው ከአንድዬ ብቻ ነው፣ ከአምላክ ብቻ ነው። ቅን እንሁን፣ ቸር እንሁን፣ ቸር ያሰማን አምላካችንና ፈጣሪያችን። ደህና ሁኑልኝ። አመሰግናቸዋለሁ። ማመስገን ብቻ አይደለም፣ በምስጋና ውስጥም እወዳቸዋለሁ። ደህና ሁኑ። ጠብቶ ቢያርስ ከቤት በደረስ
ሳይነሳን በችግር ጎበጥን በእናንተውን ተፈንቶ ነፍስ እየገበርን ይሄ ካቻም ነው እንቅፋት ዘንድሮም ከመታን የታለ እውቀታችሁ ያለን ካሳጣን አውጡት ከፓርላማ ያንን የሞት መዝገብ የጨው ዘር እንዳንሆን እንድንሰባሰብ ለሰው ቦታ የለ ዜጋ ያውቅ ዘውግ ስንት አመታየነ ለማንም አይበጅ አትማሉ በሱ እጃችሁን ጭናች በያልጓው ከፋፍሎ መድገም ከላሻች አዲስ ሀሳብ አምጡ ለትውልድ የሚጠቅም ሰው የጻፈው ነገር I out.